ጤና ይስጥልን ይህ የርዮት የመረጃ ሰዓት ነው ለዕለቱ ያዘጋጀናቸውን መረጃዎች ወደ እናንተ ማድረስ ጀምረናል በቅድሚያ ርዕሰ ጉዳዮቹን እንንገራችሁ ጌታቸው ረዳ ህወሀት የጠራውን ስብሰባ ውድቅ አደረጉ ትሰሙታላችሁ የአውሮፓ ህብረት የኤርትራ ጦር ከትግራይ ለቆ እንዲወጣ ጠይቋል ዝርዝር ይኖረናል ኢሰመኮ ከትግራይ ጊዜያዊ አስተዳደር ኃላፊዎች ጋር መነጋገሩን ገለጸ ኮሚሽኑ በትግራዩ ጦርነት ወቅት ያወጣቸው የነበሩ ሪፖርቶች የተዛቡና ለመንግስት የሚያዳሉ ናቸው ተብለው ይወቀሱ ነበር ዘገባችን ተመልክቶታል አገር ጥለው ወጡ ስለተባሉ የፓርቲ ሊቀመንበርም የምነግራቸውን ይሆናል ኤርትራ አስተባበለችው ስለተባለው ጉዳይ በሌላ ዜና ደግሞ አሜሪካ በእስራኤል ሐማስ ጦርነት ያላት አቋም ጥርስ ውስጥ ስለመሆኑ የሚመለከቱ መረጃዎችን ይዘናል እነዚህንና ተጨማሪ ዘገባዎቻችንን እያደመጣችሁ ከርዮት መረጃ ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን ጌታቸው ረዳ ህወሓት የጠራውን ስብሰባ ውድቅ አደረጉ የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ ፓርቲው የጠራውን ስብሰባ ህጋዊ አይደለም ሲሉ ውድቅ አድርገውታል ህወሀት ይፋዊ በሆነ የፌስቡክ ገጹ ቅዳሜና ሁድ የካድሬ ስብሰባ ያካሄዳል ብሎ ጠርቶ ነበር ስብሰባው ማዕከላዊ ኮሚቴና የፓርቲው ስራ አስፈጻሚ እንዲሁም አስተባባሪ ኮሚቴዎች በወሰኑት መሰረት እንደሚካሄድ ፓርቲው በጽሁፉ አስቀምጧል ሆኖም በዛሬ ሁለት በወቅታዊ ጉዳይ ላይ መግለጫ የሰጡት የክልሉ ጊዜያዊ አስተዳደር ፕሬዚደንት ግማሽ ሌሊት የተጠራ ህጋዊ ያልሆነ ስብሰባ ሲሉ አጣጥለውታል የፓርቲው ከፍተኛ አመራር በትግራይ አጋጥሞ ያለውን ከባድ ተፈጥሯዊ አደጋ ለመከላከል በመንግስትና ፓርቲ ደረጃ ሊሰራበት ይገባልም ብሏል ይህንን እንቅስቃሴ የሚያስ ተጓጉል የሆነ ይሁን የስራ ኃላፊ እርምጃ እንደሚወሰድበት ማሳስቧል ይህ በእንዲህ ያለ በትላንትና ውለት መደበኛ ባልሆነ መንገድ ተጠራ ያሉትን ስብሰባ ህጋዊነት ስለሌለው ሁሉም አመራር ይህንን ተረቶ በተሰማራበት ስራ ይዋል ብለዋል አቶ ጌታቸው ረዳ በትላንትና ሁለት ስድስት የዞን ባለስልጣናት ህጻናትን ከሀላፊነታቸው ማሰናበታቸው መዘገባችን ይታወሳል የአውሮፓ ህብረት የኤርትራ ጦር ከትግራይ ለቆ እንዲወጣ ጠየቀ በኢትዮ ኤርትራ የድንበር ኮሚሽን ውሳኔ መሰረት የኤርትራ ጦር ከኢትዮጵያ ግዛቶች ለቆ እንዲወጣ የአውሮፓ ህብረት ጠይቋል ሰባ ስምንተኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጋር በተያዘ ህብረቱ ባወጣው መግለጫ የኤርትራ ሰራዊት በንጹሐን ላይ ፈጽሞታል የተባለውን የሰብዊ መብት ጥሰት ላይ ገለልተኛ ምርመራ እንዲካሄድ አሳስበዋል ገለልተኛ ምርመራ መደረጉ በትግራይ ተካሂዶ በነበረው ጦርነት ወቅት ጉዳት የደረሰባቸው በትግራይና ከትግራይ ውጭ የሚገ የሚገኙ ተጎጆዎች ፍትህ እንዲያገኙ ያስችላል ብሏል ህብረቱ በመግለጫው የተባበሩት መንግስታት ድርጅት የኤርትራ ሪፖርተር ባወጣው ሪፖርት መሰረት በርካታ ኤርትራውያን በዘፈቀደ እንደሚታሰሩ መገለጹ ና በርካቶችም የደረሱበት እንደማይታወቅ መካተቱ አሳስቦናል ብሏል የኤርትራ መንግስት የት እንደደረሱ የማይታወቁ ዜጎቹ ያሉበትን እንዲያሳውቅ የጠየቀው መግለጫው በእስር ላይ ያሉ ኤርትራውያንም እንዲለቀቁ አሳስቧል የኤርትራ መንግስት የሚያካሄደውን የህጻናት ሀገራዊ የወታደራዊ አገልግሎት ስርዓት እንዲያቆም ህብረቱ በ

ኢሰመኮ ከትግራይ ጊዜያዊ አስተዳደር ኃላፊዎች ጋር መነጋገሩ ገለጸ ኮሚሽኑ በትግራዩ ጦርነት ወቅት ያወጣቸው የነበሩ ሪፖርቶች የተዛቡና ለመንግስት የሚያዳሉ ናቸው ተብለው ይወቀሱ ነበር ኮሚሽኑ በቅርቡ ያወጣው ሪፖርትም ተመሳሳይ ትችት አስተናግዷል ይህም ኮሚሽኑ በስም ካልጠቀሳቸው ከትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጽፈት ቤት ኃላፊዎች ጋር መነጋገሩን በመግለጫው አመልክቷል በውይይቱም የትግራይ ክልል በሪፖርቱ የተሸፈነ አለመሆኑን በድጋሚ ለማስረዳትና ለማሳወቅ ተችሏል ያለው ኮሚሽኑ ስለሆነም የትግራይ ክልል በሪፖርቱ የተሸፈነ አለመሆኑን በድጋሚ ማሳወቅ መቻሉን ጠቁሟል የትግራይ ክልል በዚህ የጊዜ ወሰን ሊካተትበት ያልቻለበትን ምክንያቶች በመግለጫውም ዘርዝሯል በዚህም ሪፖርቱ በተጠናቀረበት ወቅት ክልሉ በጦርነት ሳቢያ ተደራሽ ነበር እንዲሁም የሰላም ስምምነቱ ከተፈረመ በኋላ ያለውን የሰብዊ መብቶች ሁኔታ የሚሸፍን ሌላ የክትትል ስራ እየተካሄደ በመሆኑና ከዚህ ጋር ተያያዥ በሆኑ ምክንያቶች ነው ሲል አስረድቷል መግለጫው ሲቀጥል ሪፖርቱ የሰላም ስምምነ ግንኙነቱን ተከትሎ ተፈናቅለው የነበሩ በርካታ ሰዎች ወደ ቀያቸው የተመለሱ መሆኑን የተገለጸው ምንም እንኳን አተገባበሩ ላይ ክፍተት ቢኖርበትም በጦርነቱ ምክንያት ከአፋርና አማራ ክልሎች ተፈናቅለው የነበሩትን ሰዎች የሚመለከት ነው ብሏል ስህተቱም በወቅታዊው አስቸጋሪ ማህበራዊና ፖለቲካዊ አውድ እንዲሁም የማህበራዊ ሚዲያ ነባራዊ ሁኔታ ሊያጋጥሙ የሚችሉ የተሳሳቱ አረዳዶች እንዲሁም ሆን ተብለው የሚሰራጩ የተሳሳቱ መረጃዎች ሲል ኮሚሽኑ ገልጾታል ከሰላም ስምምነቱ በኋላ በትግራይ ክልል ያለ የ መብቶች ሁኔታ በተመለከተም ኢሰመኮ ሲያከናውን የቆየው ክትትል ሪፖርት ላይ ከትግራይ ክልል ጊዜያዊ አስተዳደር የተለያዩ ዘርፍ መስሪያ ቤቶች ምላሽ አግኝቻለ ብሏል ከሰባ በላይ ተቋማት ተጠያቂነት እንዲረጋገጥ ጠየቁ ተቋማቱ በሀገር ውስጥ ይሰጣል ስለሚባለው የሽግግር ፍትህ እምነት እንደሌላቸው አሳውቋል ከሰባ በላይ ነጻ ሲቪል ማህበራዊ ያቀፈው የትግራይ ሲቪክ ማህበረሰብ ተቋማት ህብረት እንደሚለው በጦርነቱ ወቅት በትግራይ ለተፈጸሙ እንዲሁም አሁንም በተለያዩ አካባቢዎች እየተፈጸሙ እየቀጠሉ ነው ላላቸው የመብት ጥሰቶች ና የጦር ወንጀሎች በአለም አቀፋዊ ገለልተኛ ወገን ሊጣሩ ፍትህ እንዲሁም ተጠያቂነት ሊረጋገጥ ይገባል ብለዋል በጦርነቱ ወቅት ለተፈጸሙ የመብት ስቶችና ወንጀሎች ተጠያቂነት ሊረጋገጥ ይገባል ሲሉ በትግራይ የሚንቀሳቀሱ ሲቪክ ማህበራት ጥሪ አቅርበዋል በጦርነቱ አለም አቀፍ ይዘት ያላቸው ወንጀሎች መፈጸማቸው የሚያነሳው የትግራይ ሲቪክ ማህበረሰብ ህብረት የተባለ ተቋም በበኩሉ አለም አቀፋዊ ገለልተኛ ማጣራት ሊደረግበት ይገባል ብለዋል ለሁለት አመታት በሰሚኑ የኢትዮጵያ ክፍል በተለይም በትግራይ የተደረገው ደማፋሳሽ ጦርነት በርካታ የመብት ጥሰቶችና አለም አቀፍ ወንጀሎች የተፈጸሙበት እንደሆነ የመብት ተሟጓች ድርጅቶች ። መርማ ማሪ አካላት ሲገልጹ ቆይቷል ከጦርነቱ መቆም በኋላ በተባበሩት መንግስታት ድርጅት አፍሪካ ህብረትና ሌሎች አካላት ይደረጉ የነበሩ ምርመራዎች መቆማቸው አሳሳቢ እንደሆነ የሚገልጹት አካላት ለተፈጸሙት ወንጀሎች ተጠያቂነት ካልተረጋገጠ ለሌላ አልቂት በር መክፈት የህግ የበላይነትን መጣስ መሆኑን በማንሳት ይወቅሳሉ ከሰባ በላይ ነጻ ሲቪል ማህበራዊ ያቀፈው የትግራይ ሲቪክ ማህበረሰብ ተቋማት ህብረትም በጦርነቱ ወቅት በትግራይ ለተፈጸሙ እንዲሁም አሁንም በተለያዩ አካባቢዎች እየተፈጸሙና እየቀጠሉ ነው ላላቸው የመብት ስቶች የጦር ወንጀሎች በአለም አቀፋዊ እና ገለልተኛ ወገን ሊጣሩ ፍትህ እንዲሁም ተጠያቂነት ሊረጋገጥባቸው ይገባል ሲል ይገልጻል የተፈጸሙ ወንጀሎች በሀገር ውስጥ ባሉ ተቋማት ለማጣራት እና ተጠያቂነት ለማረጋገጥ የሚደረገው ጥረት ታማኒነት የሚጎድለው ያደርጓልም ይላሉ የተባበሩት መንግስታት የሰብዊ መብቶች ምክር ቤት በኢትዮጵያ ተፈጽሟል የሚባሉ የሰብዊ መብቶች ጥሰቶችን ለመመርመር ያቋቋመው አለም አቀፍ የባለሙያዎች ኮሚሽን የመጨረሻውን ሪፖርት ጥቅምት 2 ቀን 2016 ይፋ አድርጎ የ ስራ ጊዜው እንዳበቃ ይታወሳል በትግራይ ክልል በ ወራት ከ200 በላይ ሰዎች በወባ በሽታ መያዛቸው ተገለጸ በክልሉ ከጥር ወር 2015 እስከ መስከረም 2016 ድረስ 24398 ሰዎች በወባ በሽታ መያዛቸውን የዓለም የጤና ድርጅት ገልጿል በትግራይ በአብዛኛው የሰሜን ምዕራብና ማዕከላዊ ዞኖች የወባ ወረርሽኝ የተስተዋለ ሲሆን በተለይም በ ቀበሌዎች ውስጥ በስፋት መስተዋሉን የተገለጸው እንደ ድርጅቱ ገለጻ ለወባ ተጋላጭ የሆኑ የማህበረሰብ ክፍሎች ቅድመ ምርመራ በማድረግ ፈጣን ምላሽ ለመስጠት እየተሰራ ቢሆንም አሁንም 1 ሚሊዮን 95 ሺ የውባ በሽታ መመርመሪያ መሳሪያዎች በአካባቢዎቹ ያስፈልጋሉ እንዲሁም ከሚያስፈልገው 3 ሚሊዮን 21 የጸረ ነፍሳት አጎበር ውስጥ 1268 112 አጎበሮችን ለ35 ከፍተኛ ተጋላጭ ለሆኑ ወረዳዎች ማድረስ መቻሉን አመላክቷል በከፍተኛ ሁኔታ ተጋላጭ የሆኑ 10 ወረዳዎች ላይ የ100 ሺ አባወራዎችን በኢትዮኬሚካል ርጭት መካሄዱንም ተገልጿል በተመሳሳይ ክልሉ ከውባ ወረርሽን ቀጥሎ በሁለተኛ ደረጃ የተጠቃ የሚገኘው በመተንፈሻ አካላት ኢንፌክሽን በሽታ ሲሆን በአጠቃላይ 152872 ያህል ሰዎች በበሽታው መያዛቸው ተገልጿል እንዲሁም በበሽታው ምክንያት የ74 እናቶች ሞት መመዝገቡን ተመላክቷል ድርጅቱ በአጠቃላይ 911 ለሚሆኑ በተለያዩ በሽታዎች የተጠቁ የክልሉ ነዋሪዎች የህይወት አድን የህክምና አገልግሎት በ28 ድርጅቱ አጋር ተቋማት በኩል መሰጠቱን አስታውቋል እንዲሁም ባለፉት 9 ወራት 956 ሜትሪክ ቶን የህክምና እርዳታ በክልሉ ለሚገኙ የህክምና ተቋማት ማድረሱን የገለጸው የአለም የጤና ድርጅት በዚህም ሁለት ሚሊዮን የሚጠጉ የክልሉ ነዋሪዎች የህክምና አገልግሎት ማግኘታቸውን አመላክቷል በጦርነቱ ሳቢያ የወረርሽኝ መከላከል እርምጃዎች በመቋረጣቸው ምክንያት በክልሉ የኮሌራ ና ኩፍኝ ወረርሽኞች የመስፋፋት እድል ከፍተኛ ነው ሲልም አሳስቧል የሲዳማ ፌዴራሊስት ፓርቲ ሊቀመንበር አገር ወጡ የተቃዋሚው የሲዳማ ፌዴራሊስት ፓርቲ ሊቀመንበር ተሰማ ኤልያስ ለደህንነቴ ስለሰጋው ከሀገር ወጥቻለሁ በማለት ማምሻውን በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት አስታውቋል ተሰማ የክልሉ መንግስት ያለ ወንጀል የእስር ማዘዣ እንዳወጣባቸውእና በክልሉ ከፍተኛ አመራር አቀነ ባባሪነት ለህይወታቸው የሚያሰጋ እንቅስቃሴ እየተደረገ ስለመሆኑ ተጨባጭ መረጃ እንዳገኙ ገልጿል የፓርቲው ሊቀመንበር በህይወቴ ላይ ተደቅኗል ባሉት የደህንነት ስጋ ቀደም ሲል ለፓርቲው ትግል ሲሉ ያልተጠቀሙበትን የውጭ ትምህርት እድል አሁን ለመጠቀም ከሀገር መውጣታቸውን አብራርቷል። የሲዳማ ክልላዊ መንግስት አመራሮች በጣም አደገኛ የህዝብ ጠላት ሆኗል በማለት የከሰሱት ተሰማ አመራሮቹን ወደ ስልጣን ያመጣቸው ፌዴራል መንግስት የክልሉ አመራሮች ንጹሀን ዜጎችን ያለ ጥፋታቸው ማሰርን ጨምሮ በዝምታ ተመልክቷል በማለት ወቅሷል የሲዳማ ፌዴራሊስት ፓርቲ የክልሉ ፖሊስ በርካታ አመራሮቹን እንዳሰረበት ካለፉት ጥቂት ሳምንታት ወዲህ ሲገልጽ መቆየቱ ይታወሳል

ኤርትራ አስተባበለች በመካከለኛው ምስራቅ የሚገኙ መገናኛ ብዙሀን በዳህላክ በሚገኝ የእስራኤል ወታደራዊ የቅኝት ጣቢያ ላይ ጥቃት ተፈጸመበት ሲሉ ያወጡ ዘገባ ሀሰት ነው ስትል ኤርትራ አስተባበለች የሊባኖስ ቴሌቪዥን ጣቢያ የሆነው አልማያዲን ዳህላክ ደሴት ላይ የሚገኘው ነው ያለው የእስራኤል ወታደራዊ የቅኝት ጣቢያ ላይ ጥቃት ተፈጽመዋል ሲል የኤርትራ ምንጮቹን ጠቅሶ ዘግቧል ይሁን እንጂ የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል ዘገባው ፍጹም ሀሰት ነው ሲሉ በትዊተር ገጻቸው ላይ አስተባብሏል ሚኒስትሩ ዘገባው የሚያትተው በኤርትራ ውስጥ በሌለ የእስራኤል ጦር ሰፈር ላይ ስለተፈጸመ ጥቃት ነው በማለት የተፈጸመ ጥቃት ካለመኖሩ በተጨማሪ እስራኤል በምስራቅ አፍሪካዊቷ አገር ውስጥ የጦር ሰፈር እንደሌላት አመልክቷል አልማያዲን ግን የኤርትራ ሰራዊት ውስጥ የሚገኙ ምንጮች ይነግረውኛል ብሎ ባወጣው ዘገባ ትናንት ሐሙስ ጥቅም 15 ቀን 2015 ዓ.ም ተፈጽመዋል ባለው ጥቃት አንድ ከፍተኛ የእስራኤል ሰራዊት የጦር መኮንን መገደሉን ጨምሮ አስነብቧል አልማያዲን ጥቃቱ ኢላማ ያደረገው በቀይ ባህር ላይ ትኩረቱ ሰላሙን በየመን ላይ ያደረገ የእስራኤል ቅኝት ማድረጊያ የሚገኝበት ማዕከል ላይ ነው ብሏል ይህ መገናኛ ብዙሀን ጥቃቱን ማን እንደፈጸመ ያለው ነገር ባይኖርም በየመን የሚንቀሳቀሰው አንሳር አላህ የተባለው እስላማዊ ቡድን ሊሆን እንደሚችል ግን ጠቁሟል የኤርትራ የማስታወቂያ ሚኒስትር ግን ዘገባው ነጭ ውሸት ነው ያሉ ሲሆን በተደጋጋሚ እስራኤል ኢራን እንዲሁም የሆቲ አማጽያን በኤርትራ የጦር ሰፈር አላቸው የሚሉ ሀሰተኛ መረጃዎች ሲወጡ ቆይቷል ብሏል እስራኤል በኤርትራ የጦር ሰፈርም ይሁን የቅኝት ጣቢያ ስለማቋቋሟ በይፋ የሚታወቅ ነገር የለም የእስራኤሉ ሃሬትስ ጋዜጣ ከ ዓመታት በፊት ስትራትፎር ግሎባል ኢንቴሊጀንስ የተባለን የደህንነት ጉዳዮች የተንታኝ ተቋምን ጠቅሶ በሰራው ዘገባ እስራኤልና ኢራን በምስራቅ አፍሪካዊቱ ሀገር የጦር ሰፈር አቋቁሟል ብሎ ነበር አስመራ ግን የእስራኤልም ሆነ የኢራን ወታደራዊ ጣቢያዎች በግዛቷ እንደሌሉ ትገልጻለች ከሁለቱ አገራት በተጨማሪ ግብጽ በኤርትራ የጦር ሰፈር ለመገንባት እቅዳላት የሚል ዘገባ ወጥቶ ነበር ይሁን እንጂ የቱርክ መንግስት የዜና ወኪል የሆነው አናዱሉ ከአመታት በፊት የግብጽ ወታደራዊ ምንጮችን ጠቅሶ ግብጽ በውጭ ሀገራት የጦር ሰፈር የመገንባት እቅድ እንደሌላት አስነብቦ ነበር አሶሽትድ ፕሬስ በበኩሉ የሳተላይት ምስሎችን ዋቢ አድርጎ የተባበሩት አረብ ኤምሬቶች አሰብ ላይ ገንብታው የነበረውን የጦር ሰፈር ያፈረሰች እንደሆነ ዘግቦ ነበር አቡዳቢ ይህን ወታደራዊ ጣቢያ ከሳውዲ መራቹ ሀይል ጎን በመሰለፍ በየመን የሆቲ አማጫንን ስትወጋ ከባድ የጦር መሳሪያዎችንና በጦርነቱ ተሳታፊ የሆኑ ወታደሮችን ለማጓጓዝ ስትጠቀምበት ነበር በሌላ ዜና አሜሪካ በምስራቃዊ ሶሪያ ውስጥ በሚገኙ ሁለት ወታደራዊ ተቋማት ላይ የአየር ድብደባ መፈጸሟን አስታወቀች የአሜሪካ መከላከያ መስሪያ ቤት ፔንታገን ባወጣው መግለጫ በአየር ድብደባው የተመቱት ወታደራዊ ተቋማት በኢራንና የኢራን ተባባሪ በሆኑ ቡድኖች ጥቅም ላይ ሲውሉ የነበሩ ናቸው ብሏል በሀገሪቱ ሰዓት አጣጠር አርብ ንጋት ላይ በአሜሪካ ኤፍ 16 የጦር ጄቶች በተፈጸመው የአየር ጥቃት ኢራን ጦር መሳሪያና ተተኳሽ ለማከማቸት የምትጠቀምበት ስፍራ ውድመዋል ተብሏል የመ መከላከያ ሚኒስትር ሎይድ ኦስቲን አገራቸው ይህን እርምጃ የወሰደችው በኢራቅ እና ሶሪያ በሚገኙ የአሜሪካ ጦር ሰራዊት አባላትን ለመጠበቅ እና በቅርቡ በኢራን የሚደገፉ ቡድኖች ላደረሱት ጥቃት ምላሽ ለመስጠት ነው ብሏል መከላከያ ሚኒስትሩ በኢራን የሚደገፉ ቡድኖች በአሜሪካ ጦር ሰራዊት ላይ የሚያደርሱት ጥቃት የማይቆም ከሆነ አሜሪካ አሁንም ተመሳሳይ እርምጃዎችን መውሰዷን ትቀጥላለች ሲሉ አስጠንቅቋል ይህ በእንዲህ ያለ ኢራን በጋዛ ጦርነት ከቀጠለ አሜሪካም የገፈቱ ቀማሽ ትሆናለች ስትል አስጠንቅቃል ወቅሳለች የአሜሪካ መሪዎች በፍልስጤም ያለውን የዘር ጭፍጨፋ እየደገፉ ነው ስትልም ወቅሳለች ሀገሪቱ በጋዛ ያለው የዘር ማጥፋት ከቀጠለ አሜሪካ ከእሳቱ አትድንም በማለዝታለች የእስራኤል ና የሐማስ ግጭት ከተቀሰቀሰ ወዲህ በኢራቅና ሶሪያ በሚገኙ የአሜሪካ ጦር ሰራዊት አባላትና ተቋማት ላይ ያነጣጠሩ ሁለት ጥቃቶች የተፈጸሙ ሲሆን በዚህም ከ20 የማያንሱ የአሜሪካ ሰራዊት አባላት ጉዳት እንደደረሰባቸው ፔንታገን አስታውቋል በሰው አልባ አውሮፕላን ወይም ድሮንና በሮኬት የሚፈጸሙ ጥቃቶች እያደረሱት ያሉት በኢራን የሚደገፉና በመካከለኛው ምስራቅ የሚንቀሳቀሱ ቡድኖች ናቸው ትላለች አሜሪካ ኢራን በሊባኖስ የሚንቀሳቀሱትን ሐማስንና ሄዝቦላህን በቁስና በገንዘብ ትደግፋለች ይሁን እንጂ እነዚህ ሁለት ቡድኖች ጥቃቱን ስለማድረሳቸው በስም አልተጠቀሰም አሜሪካ በሶሪያ መቶ በኢራቅ ደግሞ 2005መቶ ወታደሮች አስፍራ የምትገኝ ሲሆን ትናንት ሐሙስ ተጨማሪ 900 ወታደሮችን ወደ መካከለኛው ምስራቅ እንደምትልክ አስታውቃለች በተጨማሪ የተባበሩት መንግስታት ጠቅላላ ጉባኤ ዛሬ አርብ ጥቅምት 16 ቀን 2016 ዓ.ም በጋዛ አስቸኳይ የቶክስ አቁም እንዲደረስ የሚጠይቅ የውሳኔ ሀሳብ ያደረገችበት ስብሰባ ላይ አሜሪካ በእስራኤል ና በሐማስ መካከል የቶክስ አቁም እንዲደረግ አልደግፍም የሚለውን አቋሟን በድጋሚ አሰምታለች የርእዮት መረጃዎች አበቁ መልካሙን ተመኘን